اوكي اني متاوت كزيو كادس ابا نو ككوري اني متاوت بمجمرى كبر ليسيون كمچلو بلاي كبر ليسيون كملو بلاي مالت اني سناغر اون سلا يسوس لمغلص راسو تنش ياترنيال اغزابير اي دون نو مالت بتام يگبوال كمنن بلاي نا كبر ليسيون እኔ በመጀመሪያ ልቤን ያመኝ ነበር ልቤን የሚያመኝ ቢያንስ 10 አመት ምናምን ነው ቀጥሎ ጉበት ለ6 አመት ሙሉ ያመኛል ከዛ ጫጓራ 4 አመት ጉበቴ ላይ ሆዴን ይነፋኛል ሽታ ነገሮችን በጣም ያስጠላኛል እንደ ሽንኩርት እንደ ማንኛውም ምግቦች ሲሸቱኝ በቃ ይዛጋኛል ምንም ነገር አልበላም አጓራም ያው ራሱን ታቃላችሁ ባህሪው እንደዛው ነው ወርላይ ነው የሚለኝ እነዚህ ሶስት ነገሮች በጣም ያስጨንቁ ነበር ስታዩኝ ያው እንደውም የሚያመውሰው አልመስልም ግን እግዚአብሔር እና እኔ ብቻ ነው የምናውቀው በጣም ነው የሚያመኝ እና እዚ ቲቪ አለ ቤት እያየው ጂሰስ ቲቪን እያየው ለምን አልሄድም የሚል ውስጤ ተነሳሳ መሄድ አለብኝ ብዬ ወሰንኩ መጣሁኝ 15 ቀን ምናምን ሆኖኛል እና እንደማንኛውም ተሰላፊ በበሽተኛ ከሄድ ሆኜ ተሰለፍኩዛ ሌሎችን ነብይ ኤርሚያስ እግዚአብሔር ሰው ሁሉን ጸልዩላቸው እኔ ተራ ላይ ነው ይቅርታ ከዛ በፊት አሁን ፈርሷል መሰለኝ በር አለው እኔ በሩ አጠርዟ ላይ ነው ተቀመጥኩት እሱ ለመምጣት ከዚ እየተነገረ ነው እኔ ግን ጠርዟ በሯ ላይ ተቀመጥኩት በሩ አልተከፈተም እሱ መውጫው ላይ ነው ቁጭ አልኩት ግን እሱ ከመውጣቱ በፊት ለካ በሩ ውስጥ ሆኖ ከኔ ጀርባ ነው ያለው መሰለኝ እንዴ ሰላም ሆኜ እየመጣ ያለ መምጣቱን ሲያበስሩ እኔ አቋልቶ ተሰነ በቃ ፌንት በላው እጆቼ ታሰሩ እንደዚህ ብዙን ጊዜ እንተሚለው እኔ እጆቼ ላይ ነው በዚህ ጋር ያስኩት የበሽታውን ስሞች ስም ዝርዝር ይጂ ማን ወንድ ከዚህ አላቀው ይሄኛው ጆቼ እንደዚህ ሆኖ ቀሩ ሰውነቴ ምናም እንዳል ፍራት እንትና አለኝ ሰውነቴ ተንቀጠቀጠ እሱ ወደ በሩ እየቀረበስ በሚመጣ ሰዓት ነው ይመስለኛል ለእግዚአብሔር ሰው ነብይ ኤርሚያስ ልቤ ላይ ወደ ውጪ ወይም ባፌ ለሚወጣ አይነት ነገር እየታገለ ይመጣ እንደዚህ የተደፋ ነገር ለመገልበጥ ጥረት የሚያረግ አይነ ስሜት ነው እኔ እየተሰማኝ ያለው ዘን እሱ የመጣ ያለልክ በሩ ሲከፈት ያዝጋለው ነገር እንዳለ ሰውነቴን ተቆጣጣረው በቃ ለመገልበጥ እንዴት ነው የሆነ እንጀራ ሰቀሰቅ ምናምን ነገር እንደዛ ትግል እንብያላቸው ነገር እንደዛ ነገር ልክ ወጥቶ በሩን እንደ ሲደርስ ይታወቀኛል ስክስክ ብሎ ካሮጌ ወደ አዲሱ ሲሆን ማለት ነው ለኔ እና እኔ ከምለው በላይ ነው በጣም ነው ነብይ እግዚአብሔር ሰው ነብይ ኤርሚያስን እግዚአብሔር ይባርከው ማለኔ ይመስለኛል እግዚአብሔር ምንድነው የሚለው ቃሉን ላከ ፈወሳቸው ከመከራ ማዳናቸው ልክ እሱ ሲደርስ እኔ ቃሉን ነው ላከው አይ ዶንት ኖ በዛን ጊዜ ነው እኔ በቃ የኔ ችግር ከላይ ላይ ተወገደው ማለት አንዳንዴ ለመናገር እንትንሽ ከብደኛል የሆነልኝ ስለማቆም ማለት ነው እግዚአብሔር ለእግዚአብሔር ክብር ይገባዋል ከምንም በላይ ክብር ለኢየሱስ ይሁን እና ነብይ እግዚአብሔር ሰው ነብይ ኤርሚያስን በጣም ነው የምወደው አሁንም ከምንም በላይ አብዝቶ ቅባት እግዚአብሔር ይስጣው ከምንም በላይ ቅባት አሁንም ያብዛለት እኔ ከምለው በላይ እግዚአብሔር በሱ ላይ አልፎ እየሰራ ነው ያለው የኔ መዳን የቤተሰቦቼ መዳን ነው የምእመናን ሁሉ መዳን ነው እኔ ብቻ ሳይሆን ከጎኔ አንድ ሰው ወገኔ ሲፈወስ ምናል እንደሚያስተይሰኝ እኔን የማቀው እና ህይወቱን ዘመኑን ቤተሰቡን ልጆቹን እግዚአብሔር ይጠብቃቸው በሚንቀሳቀሰበት ስፍራ
እግሮቹ በረገጡበት ስፍራ አጋንንት እንዲወርቅ ነው የሚጸልየው ወላ እግሩ ባረፈበት አይደለም ከመንካትና መናገር እግሩ ገና ሲደርስ አጋንንት ያለበት ወይ መንፈስ ያለበት ሰው በጌታ በኢየሱስም እንዲመታ ነው የሚጸልየው ነው ለሱም ጭምር በነገራችን ላይ በጣም ብዙ ህዝብ ነን ይሄ ሁሉ ህዝብ ያንዳንዱ ቃል ቢያወጣ ለነብዩ ኤርሚያስ እግዚአብሔር ሰው ምናል ጥንካሬ እንዳለ እግዚአብሔር ቃልን ያወጣ ብንጸልይ በጣም ጠንካራ ነው መጸለይና እግዚአብሔርን ወይም መጽሐፍ ቅዱስ ማንበብ በጣም ልዩነት አለው ጸልዬ ሶጣና ዝምብዬ ሶጣ ልዩነት አለው ስለዚህ ዋጋ አለው ማለት ነው እዛው ውስጥ እንዳጠቃላይ አሁንም እግዚአብሔር ሰው ነብይ ኤርሚያስን እግዚአብሔር ይባርከው አገልግሎቱን በሙሉ ህይወቱን ዘመኑን እግዚአብሔር ይባርከው እኔ ቢያንስ አንድ አመት ይሆነኛል ጌታን ከተቀበልኩ ሁለት ነን እኔና አንድ ወንድሜ ነው በጌታ አይሆን ነው መልካም ክብር ለኢየሱስ ይሁን ኢየሱስ ያድናል እና አብሶ ጫጓራ እኔ እንጃ ከመናገረው በላይ ነው በጣም ነው የሚያሰግረኝ ነበር ሚጥሚጣ መብላት አልችልም ነጭ ሽንኩርት ምናምን የሚያቀጥ ነገሮች በቃ አልበላም ሆዴን ይነፋኛል ምናምን ከዚህ ተጸልዮልኝ ከሄድኩ በኋላ በንዴት ነው እንደውም በንዴት ምንም ማመጣ ጣላት አንገቱን ይደፋታል እያልኩ ሽንኩርቱን ልጬ ለወንድሜ እሱ በጌታ ነው ውጭ ሀገር ነው ያለው ይሙ እንትን አልኩና ሽንኩርቱን እያሳየው እያየ ነው አይደል እያልኩ ሽንኩርቱን ቅርጥፍ አረኩት ሚጥሚጣውንም እንደዛው ጌታ ምስክሬ ነው ምንም ነገር የለም ክብር ለኢየሱስ ይሁን ምንም ነገር እና ይሄ ሆዴን የሚነፋኝም የተወሰነ ምግብ ባላና ከ30 ሰከንድ ወይም ደቂቃ በኋላ ሆዴን ይነፋኝ ነበር ያም ከተጸለየልኝ በኋላ በቃ ምንም ነገር የለኝ አሁን በጣም ሰላም ነኝ እንደፈለገኝ በላለው ምግብ ቻልመርጥም ክብር ለኢየሱስ ይሁን እግዚአብሔርን አመስግኑልኝ ሃሌሉያ የመጣሁት ከዚሁ ከአዲስ አበባ ከመካኒሳ ቆሬ የመጣሁት እኔ ከዚህ ፊት አንደኛ ጨጓራ ህመም ለአራት አመት ነበር የምታመመው እነዚህ የሚያቃጥሉ እንደ ነጭ ሽንኩርት በርበሬ ነገሮች ምናምን ከበላው በቃ በጣም ራሴን እንትን እስከምል ድረስ ነበር እንት ምን በጣም ነው የሚያመኝ ሌላው ልቤን ያመኝ ነበር እሱም ቢያንስ 10 አመት ነው የልብ ህመም ማለት ነው ሌላ የሆነ ጭንቀት ነገር አለ አንዳንዴ ምናምን እንደዛ ነገር አለብኝ ሌላው ዳልኩ ጫጓራ የለበመም እንደዚህ ነበር ያለብኝ አሁን ግን እዚህ መጥቼ ተጸልዩልኝ ከመጸለዩ በፊት ነብይ ኤርሚያስ ከመምጣቱ በፊት ሊመጣ የጌታን ክብር ወይም እየተጸለየ ያለው ውስጥ እሱ ሊመጣ እኔ መውጫዬ በዚህ እንደዚህ ጠርዝ ላይ ተቀመጥኩ እሱ የሚመጣው በዚህኛው አካባቢ በር ነው ግን አልወጣም ማለት የእግዚአብሔር ምናህል አዳኝነት ወይም እግዚአብሔር መኖሩን ነው እኔ በጣም እንተመለው እሷ አልወጣም በሩ ዝግ ነው የተጸለየ ያለው በቃ እኔ ለካሱ ቲንክ በሩ ዝግ ነው ቀርቧል በቤቱ ውስጥ እኔ በዛን ጊዜ ሰው እንኳን ዝም ብዬ ከመንገድ ላይ ነው ተዋውቀን እንሂድ ምናምን ብለው ነው እንትያሉት በቃ እኔ የተወሰነ ራሴን አቃለሁ በቃ እጆቼ ተሳሰሩ ሁለቱም እጄ እንደዚህ ታሰረ እግሬ በቃ ከዚህ በላይ እዚህ ውስጥ የሆነ እንዴት ነው ማለት የሆነ ነገር እንደዚህ ተለጥ የተለጠፈው ነገር ተነስቶ ሲገለበጥ ነው የሚታወቀኝ ዘን አፌ ወደ ግራ የተጣመመ ነው ይመስለኝ እሱ ቀርቧል በሩ ጋ ነው ግን ስቲል አላየውትም እግዚአብሔር ምን አለ እንደሚሰራ እና የመጣ እየቀረበ ያለ በቃ እኔ እንትን ሊወጣ በቃ እንደዚህ ተናነቀኝ ልቤ ጋር ተፍሎ ማለት ነው በቃ አልቻልኩም በጣም እንትን ላለው ኢየሱስን በዛ ማልግን ጠራለው እንዴት ልጥራ ግን
ያው እግዚአብሔር ቃል ኃይል ስላለው ብቻ ክፉ መንፈስ እየተዋጋውት ነበር ኢየሱስና ማሚንም እየጠራው ነበር በዛን ጊዜ ማሚና ኢየሱስን ነው የምጠራው እና መጨረሻ ላይ እሱ ሲወጣ በቃ ባሰብኝ በጣም እንትናለ አልቻልኩም ዘን እሱ ሁሉንም ትንብሎ ሌሎችን ጸልዩላቸው እኔ ተራው ሲደርሰኝ በቃ የሆነ ነገር የከበደኝ ነገር ልክ የሆነ ሸክም ተሸክመ እንዴት ነው ያ ነገር ሸክሙን ከላይ ላይ ቁጭ ስታረገው እንደዛ አይነት ነገር ነው ይቀለለኝ በቃ ከዛ ጸለየልኝ የመንፈስ አሰራር ነው ያለኝ ያንተ በሽታ በሽታ አይደለም ግን የመንፈስ አሰራር ነው ያለኝ ለጌታ ክብር ይግባው እና ከዚህ እጄ ተጸልዮልኝ ሳምንት ነው 15 ቀን ቆየው ከዛ በኋላ ምንም ነገር ሰላም ነኝ ምግብ የፈለገውን ባላለም ያቃጥለውንም እንደ ሆን ብዬ ነጭ ሽንኩርት ነው የበላሁት ቢጥሚጣ ነው የበላሁት እና ምንም ነገር በጣም ሰላም ነኝ ክብር ለኢየሱስ ይሁን እግዚአብሔር ከምንም በላይ እኔ ከም እንደውም ቃላት ያጥረኛል ለእግዚአብሔር በእኔ አንደበት ለመግለጽ ከምንም በላይ እግዚአብሔር ክብር ይገባዋል አሜን ለነብዩ ኤርሚያስ ማስተላልፈው እኔ እንጃ ማለት አሁንም ለሱ እግዚአብሔር በሱ ላይ አርፎ የሚናገረው የሚሰራው እኔ መፈወሴ ብቻ አይደለም ህዝቤ ወገኔ መፈወሱ ራሱ ለኔ አንድ ሰላም ነው ከምንም በላይ ቤተሰቦቹን ባለቤቱ ልጆቹን እግዚአብሔር ይጠብቃቸው እግዚአብሔር በመዳፉ እጅ ውስጥ ያርጋቸው በትኛውም ስፍራ በሚንቀሳቀሱ ስፍራ እግዚአብሔር ይጠብቀው እኔም ማየው አንዳንዴኛ ያው ሰው ስንባል ችግር አለበት እኔ በራሴ በአሁን ሰዓት ሰው ሲታመም ሆስፒታል ነው ዌልቸር ምናምን ይዞ የሚሄደው እኔ እዚህ ስመጣ ጠብታ የሚል እንትን ነው እንትኖች ናቸው እነዚህ የገፉ ምናምን የሄዱት እና እንደ ይህ ማለ እንዲህ ምናምን ብዬ ለራሴ በጣም ነው ደስ ያለኝ የጌታን እንትኑ ማለት ነው የጠብታ እንትኖች አሉ እንደ ዶክተር ማለት እዛ ውስጥ የሚሰሩት በሽተኞች የሚያጓጉዙበት ዌልቸሩ እሱን ይዘው መጡ ስለዚህ እኛ ጊዜ ማለት አሁን ጥሩ ነው ብዬ ነው ማስበው ምክንያቱም እግዚአብሔር ይሰራል እኛ ችግራችን ነው እንጂ እግዚአብሔር አለ ስለዚህ እንዴት ብዬ እንደምገልጽ አላቅም ወደ ዶክተር ወይም ወደ ሌላ ከመትሄዱ ኢየሱስ ያድናል ነው ምለው ነኝ ከምንም በላይ ከደጁ አትቅሩ ውስጣችሁንም ልቦናችሁንም ስጡት እምነት ነው ምናል እምነት ቢኖራችሁ ይሄ ተራራ ወይም የሰናፍጭ አለ እምነት ቢኖራችሁ ይሄ ተራራ ነው ከስራችሁ ፈቀቅ ባለ ነው የሚለው አንኳኩ ከፈተላችኋል ጸልዩ ሰጣችኋል ስለዚህ ከኢየሱስ ምንም ነገር የሚያጥረው ነገር የለም እጄ ሰፊ ነው እንደ ሰው ሰጥቶ የሚነሳ አይደለም እኔ እንጃ ማለት ከምናገረው በላይ ነው የሆነልኝ የኔ ብቻ ሳይሆንም እኔ እዛ ጋር ወገኔ ሲፈወስ በጣም ነው ደስ የሚለኝ ያውንም ከምንም በላይ ነው ደስ የሚለኝ እና ለነብዩ ኤርሚያስ አሁንም ጌታ ይባርከው ሁሉ ነገሩን እግዚአብሔር ይባርከው ጸጋውን አሁንም አብዝቶ ይስጠው ነው ማለት